እንዴ አሁንስ ማናጀር ካልቀጠሩ ምን ማድረግ እንደምችል አላውቅም። ታዲያ ለምን አትቀጥረው ፍቅር? ማን አሁን እንደራሱ አስቦ የሚሰራ ይመስልሻል? እንዴ በደንብ እኮ ነው የሞከርኩት። አሁን በቃ እሱን ተይውና እንዴ ለምንም ሳምበለ አይ እቤት በልቼ ነው የመጣሁት። በዛ ላይ ማየ ብቻን ብቻ ስለመጣሁ መሄድ አለብኝ። ኧረ እባክሽ እንዴ ገና መምጣት ይሻል እንዴ? እንዴ ምን ሆነሽ ነው? ኧረ ቆየሁ ስራ ይዘህ ስለነበር ነው ያልታወቀ። ምን ላድርግ ብለሽ ነው? ያው ሚስት ላገባ አይደል? ስለዚህ ሳላርፍ በደንብ መስራት አለብኝ። ማለቴ ለወደፊት ሚስት። ሰርጋችን ግን ከዚህ አመት በፍጹም እንዲያልፍ አልፈልግም። ሽውድ ያኔም የማየን ፍላጎት እሱ ነው። ሁሌ ጠዋት ስነቃ ከአጠገቤ የሆነሽ መንቃት ነው የምፈልገው። እኔም የኔ ፍቅር የማየን ህልም እውን ማድረግ ነው የምፈልገው። ወይኔ ማዘርን እኮ ሳልጠይቃቸው እንዴት ናቸው ግን? እሷም ላይ እኮ ነው የምን ሆኖ ጠፋ እያለች ነው። ይልቁንስ ባይሆን ማታ መጥቼ እንደው ከተመቼ በቃ ብቅ እላለሁ። እሺ እስከዛ ድረስ ግን ለእኔ እየደጋገምክ መደወልህ እንዳረሰ። በፍጹም። ለማንኛውም የሆነች ነገር አዘጋጅቼላችኋለሁ፣ ይዛላቸው ትሂድ። ማነሽ? ኧረ እባክሽ ጥፍርሽን አትቢ። ምን ሆና ነው ያማታል? ምን አለች? በቃ እንደባክ ይሆናል። ምን ሆነሽ ነው? ይሄ እኮ ምግብ ቤት እንዴት ጥፍር ይበል? በዛ ላይ ከስተመር ይደብረዋል። ሂጂ ይዘሽ ነው የሆነ አተፍጭብኝ። እንደዚህም ሆኖ ምን አለበት በተሳካል። እኔ ፍቅር መቼም ቢሆን ለአንቺ ለወዱ አንስተ ግን ጥርሴ ክፍት ነው የሚሆነው። ያማል እንዴማ? አያምም ልጅ፣ እጅሽ እኮ ቢያምም አያምም። የኔ ልጅ እንደዚህ የኔን ፀጉር እንደምትንከባከቢው ደግሞ ቤትሽን፣ ልጄን፣ ላይኩንን፣ ትዳርሽ እንዴት እንደምትንከባከቢው አውቃለሁ። ጎበዝ የኔ ማር። እንግዲህ ወደ በኋላ እመጣለሁ ብሏል። ልጄ ላይኩን ማለት ሁል ጊዜም ለአንቺ የማለመው ባል ነው። አውቃለሁማ። ታዲያ ካወቅሽ ተጋቡና አለሜን አሳዩኛ። እንግዲህ ሰርጋችን ከጠራ አያልፍም ተባብለናል። ግን እኮ ምንም ነገር ስትዘጋጁ አላየሁም። የምን ድግስ? ያው ቀበሌ ሄዶ መፈራረም ነው። ድግስ ምናምን የሚባለው ነው ከባል አይኩን የሚፈልጉ አይመስለኝም። አይ ቢሆንም ቢሆንም አንድ ልጅ አይደለሽ እንዴ? ባጣ ባጣ እንኳን ቤቴን አስይዤ እንዴ ሰው ለማብላት ቤትሽን ልታስይዥ? ነገሩን ነው እንጂ እሱማ ለዚህ መቻንስ አለው። እውነቴን ነው የምልሽ፣ በዚህ ባጭር ጊዜ ውስጥ ልክ እንደ ልጄ እኮ ነው የሚናፍቀኝ። አስበሽዋል? እዚህ ላይ የልጅ ልጅ ቢጨመርበት ምን አይነት የሚያስቀና ቤተሰብ እንደሚኖረ። ተመስገን ነዋ፣ ሌላ ምን ይባላል። እንግዲህ ከአሁኑ በደንብ ተዘጋጅ ስሚዚያው። እኔ የምልሽ ግን አንድ አመት ባልሞላ ጊዜ ውስጥ በደንብ ታውቃችሁ ትዳር ወደሚባለው ነገር የገባችሁት? አንድ አመት ከአንድ ወር። ቆይ ለመጠናናት በቂ ጊዜ አይደለም? በዛ ላይ የራሱ የሆነ ሬስቶራንት አለው ለሁለታችን መተዳደሪያ የሚሆን። የእኔ ውድ፣ ሁሉም ነገር ስለፈጠነብኝ ለአንቺ በማሰብ እንጂ እሱማ በዚህ ሰዓት የሚጠቀልል ወንድ ተገኝቶ ነው። በዛ ላይ ማየ በጣም ወደዋለች። ማዘር እኮ ማንንም ሰው አይጠሉም። ግን ታውቂያለሽ አይደል? በጣም እድለኛች ማዘርን የመሰሉ ፍቅር የሆነ እናት ስላለች። እንደ ላይኩን አይነት ባል ስለሚኖርሽ ወይም በሚል ይስተካከል። ምንድነው እናንተ ከጣራ በላይ የሚያስቃችሁ? ደህና ዋሉ ማዘር። ደህና ዋልሽ ልጄ። ምን ነው መጥፋት አብዝተሻል? ትንሽ ስራ በዝቶብኝ ነው። ይሁን ምርኩዜ። አቤት እማዬ። ለራት እንድትመጣ እንግዲህ ጋብዣታ። ሌላ የተጋበዘ ሰው አለ? ላይኩን እንጠርቸዋለሁ። አብረሽን ብትሆኝ ደስ ይለኛል። ደስ ይለኛል። በይ ሀሳቧን ሳትቀይር ወደ ውስጥ ግቡና ጉድ ጉድ በሉ። ቡናውንም ምኑንም ብላችሁ ጠብቁት።
ሰምተሻል አይደል? በእንግማና ለጭዋሊ ቆንጆራት ሰርተን ተጠብቃ በቃ ታዛዥ ነኝ ሙሽሪት። አመሰግናለሁ በእውነት ማዘር። እንደዚህ አይነት ምርጥ ራት የበላውበትን ቀን በፍጹም አላስታውስ። አመሰግናለሁ። ወዴት እንዴ? ዝም በላት ታኔ ነኝ የሰራው። ምን ችግር አለ? ማንንም ይሰው ብቻ ግን እንደው የማዘር እጅ ስላለ ነው መሰለኝ በጣም በጣም ነው የሚጣፍጠው። ጀመሩ ለደሙ ሊፎካከሩ። ለማንኛውም ማንንም ይሰራው ማንንም በጣም ምርጥ ነበር ነበር። ባይሆን እሱ ያግባባናል። ማዘር እንትኑን መድኃኒቱን አምጥቼልዎታለሁ። እሺ ገና አላለቀም እኮ የኔ አስተዋሽ። እንዴ ማዘር ምን መድኃኒቱ እስከሚያልቅ ምን አስጠበቀን? ቀድሞ መዘጋጀቱ አይሻል? እኔ ምለው ማዘር አሁን ስኳሩ እንዴት ነው? አንተ ልጅ ይያለ ምን ሆናለው ብለህ ነው? ቀደም ብዬ አግኝቼ ቢሆን ኖሮ ይሄ ቆሻሻ በሽታ አይኔን ያጠፋኝም ነበር። አይ እንደዚህም አይበሉ። ለሱም ላይኖትም አንዳንድ ሐኪሞችን አናግሬ ነበር። የሆነ ሐኪም ቤት አግኝቻለሁ። እስቲ እዛ ወስጆት ይታያሉ። አይሻል? ተስፋ መቁረጥ አያስፈልግም። የኔን ነገር እንኳን ተው። ይልቅ በዚህ ሰዓት ችግር አናውራ። ስለ ሰርጉም ስለ ድግሱም ብናወራ ጥሩ ነው አይደል እንዴ? አሁን ችግሩን እንተውና የጠገበ ሰው ወሬ እናውራ። አይ ማዘር አንዳንድ የሚያወሩት ወሬ ከስቀኛል። እንግዲህ ያው ጊዜው እንዴት እንደሚሮጥ ታውቃላችሁ። አሁን ስለ ድግሱም ስለ ሰርጉም እናውራ አይደለም እንዴ ምርኩዜ? ምን ነው ዝም አልሽ? አይ ማዬ ገና ብዙ ጊዜ አለን ብየኩ። አይ ማዘር ካስደሰታቸውና ከፈለጉ ለምን ነገው ነው ይሆን? ምን ችግር አለ አይደል እንዴ? ውይ ቃል ብቻ እኮ ይበቃል የኔ ልጅ። እንግዲህ እድሜም እየሄደ ነው። ቤቴንም የልጅ ልጅ ሲወርቅበት ለማየት ነው እንደዚህ መጣደፌ። ውይ ማዬ አሁን እዚህ ጋር ሞትን ምን አመጣው? እውነቷን እኮ ነው ማዘር። እርሶ እኮ ገና ልጅ ነው እንዴ? ዶሮን ሲያታልሏት ለገና ጠሪ አብልተው ፋሲካን አረዷት አለ ያገሬ ሰው። ስጋ ልጅ ነው የሚያምርብሽ ማዬ። የበሉኝን ትተው ስንት መንግስት ያለፍኩትን ገና ልጅ ነሽ ስለኝ ምን ልበለው? እንደዛ ማለት አይደለም ግን ያው ገና ነው አይደል? እኔ ንገሪያቸው እንጂ ምንድን ነው ተኒሞ በጣም በቀሻ እንዴት ነው ወንዶ ነው? ኧረ እባክሽ እዛ ጋር ሰው ገብቷል። ሂጂና ታዘዥ። ደግሞ ይሄንን ማሹ ስብሰባ ይገቡ መሰለሽ እንዴ? ትይ ምን ሆነሽ ነው እሷ ፊት እንደዚህ የምትሆን? እንደዚህ ጮኬን ቢሆን እንኳን እሺ በሆነል። በጣም ቀነሰ እንዴ? እንግዲህ ያለኝን ነገር ሁሉ አውጥቼ ቤቱን አደስኩ። በአዲስ መልክ ስራ እንጀምራለን አለ። እንግዲህ ከዚህ በላይ ምን ማድረግ ይችላል? ግን እኮ ሰው ጣረ ነገር ግደውን አይበላም። መታደስ ያለበት ከውስጥ እንጂ ከውጭ አይመስለኝም። እንዴ ማለት የዚህ ቤት ምግብ ጥሩ አይደለም እንዴ? ነገሩን አልኩ እንጂ የዚህ ቤት ምግብ እንኳን ሁሌም ምርጥ ነው። በሰላም የተጨነክት መስላለህ። አልዋሽም፣ አንድ ነገር በጣም አስጨነቀኛል። ምን ነው? ስለ ሰርጉ ነው? ኖ ጭራሽ ከሱ ጋር የሚገናኝ ነገር የለም። እና ምን ሆነክ ነው? ፍቅር አታስጨንቀኝ። አትጨነቂ፣ ያን ያህል እንኳን የሚያስጨንቅ ነገር አይደለም። እሺ እና ምን ሆነክ ነው? ፍቅር በጣም እያስጨነቀኝ ነው። ታስታውሻለሽ? ይህንን ቤት ከፍቼ መስራት ከመጀመሪያ በፊት ለረዥም ጊዜ አስተናጋጅ እንደነበርኩ ነግሬሽ ነበር።
አዎ። ታዲያ እሱን ከዚህ ጋር ምን አገናኘው? ባለቤቱ በጣም ነበር የሚወድ። በቃ እንደ አባትና እንደ ልጅ ነበር እንሰራ ነበር። ባለፈው ደውሎልኝ ላገኘው ሄጄ ነበር። ከዛስ? ወደ ውጭ ሀገር ሊሄድ እንደሆነና ቤቱን ለኔ በቅናሽ መሸጥ እንደሚፈልግ ነበር። ታዲያ ፍቅሬ እኮ ደስ የሚል ዜና ነው። ቤት እኮ በጣም ትልቅ ነው። ባንክ ያለኝን ጨምሮ ይሄን ቤት አዝሼ ተበደርኩኝ። ግን እንደዛም ሆኖ 2 ሚሊዮን ብር ይቀረኛል። ይሄን ያህል ትልቅ ነው ማለት ነው? ትልቅ ነው። ሌላውን ነገር ተዩ። ቢያንስ እንኳን ከ20 ክፍሎች በላይ የሚከራየው ነው። እንዴ? እንደውም ለምን በኋላ ሄደን አናየው? ገንዘቡን ቶሎ ይፈልጓል ማለት ነው? እንደዛ ባይሆን ማኖሮ ቀስ ብዬ ሰርቼ አልከፍለውም ነበር። ምን ያስጨንቀኛል? እንዳልኩሽ እኮ ቤተሰብ በይ። የሚያበድር ሰው የለም? ሞክሬ ነበር ግን አልቻለም። ቢያንስ የራሴ ቤት ቢኖረኝ እንኳን አሽዤ በደር ነበር። እኔ የምልህ ፍቅር፣ አይ ግን ተው፣ ትንሽ ከባድ ሊሆን ይችላል። ምን አስበሽ ነው? ባለው ጊዜ ገንዘቡን ባያገኝስ? ውይ ተረጋጊ እስኪ። ለአንቺ እንጂ ሲጀምር ለማየም ሆነ ለሱም እንደዚህ ብዬ እኮ አላማከርኳቸውም። እስኪ የአንቺ ሲሆን እሺ፣ ማዘርን በዚህ ድሜ ተጎዳና ጡትሽ ልጤ ነው። አሬ ሴጣን ጆሮ ይደፈን። አዎ ይደፈን። አንቺም ታዲያ ይህ ነፍስ ምዘግ ይሻልሻል። ለራስሽን ቢሆን ይህን ነገር ምንስሽ እንዳለብ ምን አስረሽ እና ቤቱን እንዴት አየሽው? በጣም ያምራል። ወደድሽው? በጣም አስቢው፣ እኛ ቤት እኮ ምንም አይነት ምሳ ሰዓት እንኳን ሆኖ እኮ በስነ ስርዓት ሰው ማግኘት ራሱ ይከብድሻል። ጭራሽ እዚህ ደግሞ ማታ ብትሄጂ ምንም መፈናፈኛ ነው የሌለው። በዚህ አይነት እኮ ገንዘቡን የሚያበድር ሰው ብታገኝ በ3 ወር ጥዳን ክፍለ ትጨርሳለህ። እንዴ ምን ሆነሽ ነው? ለዛውም ከዚህኛው ቤት ጋር እንደውም አብሬ እየቀላቀልኩ እየከፈልኩ በ2 ወር ነው የምከፍለው። ግን እኮ ይሄን ሬስቶራንት አስችዋለሁ ብለህ ነበር። ተሳስቻለሁ። እንደዛ ማድረግ አልነበረብኝ። በእርግጥ 2 ሚሊዮን ብር አላጣም ብዬ ነው ቤቱን ማስያዝ አልነበረብኝ። በጣም ትልቅ ስህተት ነው የሰራሁት። አሁንስ ጭንቅላቴ ልፈነዳ ነው። ጭራሽ የዚህም ቤት ገበያ ሳየው በቃ በጣም ነው የተናደድኩት። በቃ ትጨናነቅ የኔ ፍቅር። ይሁን አይሁን አላውቅም፣ ግን እኔ ጋር የሆነ ሀሳብ አለ። እንደ ባለፈው በቃ ይቅር ልትይኝ አይደል? የማየን ቤት አስዘን እንድንበደር ብዬ ነበር። ምን ማለት? እንዴት እንዴ? ይከብዳል አይደል? አይደል? ተው በቃ እንደውም ይቅር። ይቅር? ለምን ይቀራል? ያው ማለቴ እንዴ፣ ትክክል ነው። ይቅር ይቅር። እንዴ ምን ነው? ይኸውልሽ ውዴ፣ ፍርቼሽ ነው እንጂ እኮ አሁን የማስቤው ነበረ። ምን ነው በስተርጅና እናቴን ጎዳና ላይ ይጥልብኛል ብለሽ ፈራሽ እንዴ? አይ መፍራት ሳይሆን የኔማ እናትሽ ለእኔ ከእናትም በላይ እንደሆኑ ታውቂያለሽ። ለነገሩ እኔስ ምን አስቤ ነው? ተው ይቅር፣ ሁሉም ነገር ይቅር። እሺ ለምን ይቀራል? ቤቱ በእኔ ስም ነው ያለው።
ቢሆንም ግን እማዬን ፍቃድ መጠየቅ አለብኝ። እመኝኝ ነው እንት በርግጠኝነት ባጭር ጊዜ ውስጥ ይሳካል። በርግጠኝነት እመኝ። አምናለሁ፣ በጣም አምናለሁ። እንደው ሌላ ምንም ምርጫ የለም ማለቴ፣ ቤትን ያክል ነገር አስይዘሽ በኋላ ኪሳራ ቢመጣ እኮ ይሄ ነው። እማዬ ሆቴሉን እኮ ስላላየሽው ነው፣ ገበያው ገበያ እንዳይመስልሽ። እንደው ለይኩኒስ ምን አለ? ሁለት ወር ባልሞላ ጊዜ ውስጥ ሰርቶ እንደሚከፍል ነግሮኛል። እንግዲህ እንደዚህ ካለ ይሁን። እኔ ህይወቴ እስካለ ነው እንጂ ቤቱ እንደሆነ ያንቺ ሆኗል። ድንገት አንድ ነገር ሆኝ እንዳትጉላዬ ብዬ አይደለም እንዴ ቤቱንስ በስምሽ ያዞርኩት? ጀመረሽ ደግሞ ይህን የሚያስጠላ ንግግርሽ ልትናገሪ ነው። እና የሰርጋችሁ ጊዜ ሊራዘም ነው ማለት ነው? አይዞሽ፣ አይራዘምም እማዬ። እንዲሁም የትዳራችን ጉዞ የስኬት ነው የሚሆነው። በጣም ነው የማመሰግንሽ። ቆይ እንዲሁም ደውዬ ሰርፕራይዝ ላድርገው። ምን ላድርገው? የምስራችሁ ልንገረው። ሄሎ ፍቅር፣ የት ነህ? ደስ የሚል ዜና አለኝ። እቤት መምጣታችን? እሺ በቃ እሺ። እማ በጣም ነው ደስ ያለኝ እናቴ። ናምራልቻ ቺ በጣም እንጂ ሬስቶራንት ልሰራት እንዴ? ይዛት ካሉት አስተናጋጆች እሷ ከስተመር በደንብ ታጫውትልኛለች። ምን ሆነሽ ነው? እያወቅሽ እንዴት እንደሆነ አይተሻቸዋል። እንደውም ማዘር ይሉት ቆንጆ ሀሳብ ነው። አሁን አዲሱን ሬስቶራንት ስሙን ቀይሬ በእርሶ ስም አርጋሽ ሬስቶራንት ነው። ለምን ከዚህ ጀመረ? አረ ለምን ኪሳራ? እንደውም አሪፍ ማስታወሻ ይሆንሻል። ግድ የለም ለማስታወሻነቱ ሴት ልጅ ስትወልዱ አረጋሽ በሉልኝ። ለይኩኔ የአንተ ሀሳብ ግን ውሃ ማያነሳ። ለነገሩ ልክ ኖት ማዘር፣ ያው ቤቱ በለመደበት ስም እያለ ስሙን መቀየሬ ትንሽ አደጋ ሊፈጥርብኝም ይችላል። ምናልባት ደንበኞችን ሊያባረር ይችላል፣ አይታወቅም። አሁን አግኝተኸኛል እና የቤቱን ፕሮሰስ መቼ ልትጀምሩ ነው? ነገውኑ ቤቱን ባንክ ሄደን አስይዘን የሆቴሉ ባለቤት ጋር እንሄዳለን። አዎ፣ እንደምንም ብለን በዚች ሁለት ሶስት ቀን ውስጥ ቶሎ ብለን ሬስቶራንቱን በእጄ ማስገባት አለብን አይደለም? ሳልጠይቅህ ሆቴሉ የሰርግ አዳራሽ አለው እንዴ? በነገራችን ላይ አዳራሽ ባይኖረውም ችግር የለው። ቢያንስ እንኳን አንድ ቀን ሆቴሉን ዝግ እናደርግና ውስጥ ፕሮግራማችንን ማድረግ ነው። ማን በዚህ ጊዜ አዳራሽ ኪራይ ይከፍላል? እንደው ይሄ ጥር መቼ ነው የሚደርስልኝ? አረ ይደርሳል ማዘር፣ እኔ ራሱ ግን በጣም ጓጉቻለሁ። የምር አስጨነቅሽኝ እኮ ልጄ። ምን ሆነሽብኝ ነው? ንገሪ ለይኩን፣ ምን ሆኗል? ምንድን የሆንሽው? አስጨንቅሽኝ እኮ ንገሪ ልጄ። እማ በፈጠረሽ የዛን እርጉም ልጅ ስም ልጄ ብለሽ አትጥሪው። ቆይ ምንድን ነው የተፈጠረው? ተጣላችሁ እንዴ? ምን ሆነሻል? ይቅር በይኝ እማ፣ እማ ይቅር በይኝ፣ እባክሽ ይቅር በይኝ። ምን ሆነሽ ነው? ምን አጥፍተሽ ነው ደግሞ ይቅርታ የምትይኝ? በድዬሻለሁማ፣ በቁምሽ ቆፈረኝ የቀበርኩሽ። እባክሽ ይቅር በይኝ። ኧረ እባክሽ እኔ የተፈጠረውን ንገሪ ልጄ። ኧረ እባክሽ ንገሪ። ዝም ብለሽ ይቅር በይኝ፣ ዝም ብለሽ በቃ ይቅር ብዬሻለሁ። በይ እማ፣ ለመጨረሻ ጊዜ ብቻ ይህንን ቃል ስጭኝ። ኧረ አሁንስ አስጨነቅሽኝ ልጄ። ምንድን ነው የሆንሽው? ቆይ ለይኩን ያደረገሽ ነገር አለ? ወጭኝ የለማ፣ ምን አለበት አንድ ጊዜ እንኳን ይቅር ብዬሻለሁ ብትይኝ። ተወጭኝ የለማ፣ ምን አለበት አንድ እንኳን ይቅር አድርጌልሻለሁ ብትይኝ። እሺ ካስደሰተሽ እልሻለሁ፣ ይቅር ብዬሻለሁ።
ብለሽ አስጨነቅሽኝ። ያልኩሽን ሳትነግሪኝ ወዴት ነው የምትሄጂው? መጥቻለሁ። እባክሽ እንደ እብድነት ጨንሽ ስራ አስተኝተሽ ራሴን ለማብሽ ነይልኝ። ምርኩዜ አሪ የሆንሽውን ነገር ንገሪ። ምንድን ነው የሆንሽው ነገር? የሰኔ ረመኔ ስም አታንሽብኝ ያልሽኝ ስለምንድን ነው? ምንድን ነው የሆነው? ለይኩ ድንገትን ለምን ብሎ የጠፋው ስለምንድን ነው? የሆቴሉስ ነገር እንዴት ሆነ? አረ ንገሪ ልጄ፣ ልጄ ንገሪ አዋሪ። ምርኩዜ ምርኩዜ አዋሪኝ። አረ ምርኩዜ ልጄን ልጄ አዋሪኝ። ምርኩዜ ምርኩዜ አናግሪኝ ልጄ፣ አናግሪኝ እንጂ ልጄ። ምርኩዜ አናግሪኝ፣ አናግሪኝ ልጄን፣ ልጄ ልጄ። ምርኩዜ አናግሪኝ፣ አናግሪኝ ልጄን፣ ልጄ። ሂሩቴ ወይኔ፣ እንዴት ደስ የሚል ዜና መሰለሽ ይዤልሽ የመጣሁት። ሂሩቴ ልጄ፣ ምርኩዜ ምርኩዜ ልጄ ልጄ ምርኩዜ፣ ኧረ ድረሱልኝ! አረ የሰው ያለ የሰው ያለ ምርኩዜ ልጄ ምርኩዜ ልጄን፣ አረ ወይ ወይ ልጄ ምርኩዜ፣ አረ ድረሱልኝ! አረ የሰው ያለ አረ የሰው ያለ አረ የሰው ያለ ልጄን እሷ ጋር ስልክ ሲደውሉ አላነሳ ስላለቻቸው እኔ ጋር ደውለው ሲነግሩኝ ነበር። ለሂሩት ዜናውን ልነግራት ስበር የታየ የወጣሁት ግን ለትንሽ አረፈድኩ። የኔ ምስኪን በወደደችውና ባመነችው ሰው ተጣላ የእናቷን ጎዳና ወጥታ ላለማየት ስትል ራሷን መስዋዕት አደረገች። ማሰርም የእሷን ሀዘን መቋቋም አቅቷቸው ሙሉ ፓራላይዝ ከሆኑ ሰነባበቱ። ከፖሊሶች ጋር ተባብሬ ቤቱን ማስመለስ ብችልም ሂሩትን ግን መመለስ አልቻልኩም። እናቷን ግን እስከ መጨረሻው ለመንከባከብ ለራሴ ቃል ገብቻለሁ። በገንዘብ በፍቅር ባበደ በአንድ ሰው ስህተት የሙሉ ቤተሰብ ህይወት ሲበላሽ ማየት ምንኛ ያሳዝናል።